ገናለው ምረት የሴቶች ከአመት በታች ውድድር እንመልከት ዛሬ ለዓለም ዋንጫ ማጣሪያ ይጫወታል የቅድመ ማጣሪያ ጨዋታ ነው ለኮስታሪካ 222 የዓለም ዋንጫ ለመድረስ የሚደረግ ጨዋታ ነው ከሩዋንዳ ጋር ነው ጨዋታ የሚያደርገውና የሚያደርገው በታች ወደ ሩዋንዳ ኪጋሊ ማምራቱ ይታወቃል ይህንን ጨዋታ የሚያሸንፍ ከሆነ በቀጣይ ከአንጎላ እና አሸናፊ ጋር እንደሚጫወቱ እንደዚሁ ይታወቃል ትላንትና የመጨረሻ ለመንብዳቸውን ነው የሰሩት የከአመት በታች የሚሰበስቡ ና ጥሩ የሚባል ሁኔታ ላይ እንዳለ ጭምር በኢትዮጵያ እግር ኳስ ፌዴሬሽን በኩል ለማወቅ ችንላል 208 ላይ ምረት እንግዲህ የኢትዮጵያ ከ20 አመት በታች ብሔራዊ ቡድን ከተመሰረተ በኋላ የአልም ማጣሪያ አድርጎ ነበር ና ያኔ አሰልጣኝ የነበረው 14 አባተ እንደነበር እናስታውሳለን እስከ መጨረሻው ድረስ ተጉዞ እንደነበር የሚታወቅ ነው ስድስት የደርሶ ጨዋታዎችን አድርጎ በ አምስቱ ሳይሸነፍ በአንደኛው ጨዋታ ብቻ ነው የተሸነፈው እና ይህን የነበረው ሎዛ በራ ወጣት ጉትም በጣም ድንቅ ቡድን እንደነበር እናስታውሳለን ካሜሮንን ባህርዳር ላይ ሁለት ለአንድ አሸንፎ ወደ ካሜሮን ተጉዞ ሳይሸነፍ ነበር የተመለሰው ቡርኪና ፋሶን ዘው በሜዳቸው ለ ዜሮ አሸንፎ አዲስ አበባ ላይ ምንም ግብ ሳይቆጠር በ0 ለ0 እንደተለያየ እናስታውሳለን ከጋና ጋር ሁለት ለሁለት እዚህ አዲስ አበባ ላ የተለያይተው ወደ ጋና ተጉዘው ካማሲ ላይ አራት ለዜሮ የተሸነፉበት ነው አንደኛው ሽንፈታቸው እና የመጨረሻ ከአለሟንጫ ያስቀራቸው ጨዋታ ያኘው ነው እና ብዙ ሰዎች በቀጣይ ይሄ ቡድን እያደገ የዋናው ብሔራዊ ቡድን ላይ ትልቅ ተጽዕኖ መፍጠር የሚችል ቡድን ነው በሚል በትልቁ አድናቆት ሲሰጥ እንደነበር እናስታውሳለን ከዛ ከ በታች የተገኙ ተጫዋቾችም አሁንም ድረስ በዋናው ብሔራዊ ቡድን ውስጥ እየተጫወቱ እያገለገሉ በትልቅ ደረጃ ስማቸውን እያስጠሩ ነው የሚገኙት ና ያን ተማሪዎች እንደነበሩ የሚታወስ ነው ከዚህ ከሴቶች እግር ኳስ ጋር በተገናኘ በሀገራችን ውስጥ ያለውን እንቅስቃሴ አስመልክቶ ከአሰልጣኝ አስራት አባተ ጋር ቆይታ አድርጌ ነበር እና ያኔ ይሄ ከ አመት በታች ብሔራዊ ቡድን ሲመሰረት የነበረው ውጣ ውረድ በጣም ከባድ ነበረ የመጀመሪያው ከባድ ያደረገው ጉዳይ ጠንከራ ሊግ አልነበረም በሊግ ደረጃ የሚደረገው ውድድር በጣም ደካማ ነበረ ደካማ ብቻ ሳይሆን ደግሞ በጣም ጥቂት ክለቦች ብቻ የነበሩበት ነበር ከዛ ውድድር ነው እንግዲህ ተጫዋቾችን የመረጠው እና በአስራ አምስት ቀን ማዘጋጀት የቻለው እና ከቤተሰቦቻቸው ጋር የነበረው ግንኙነት ምን ያህል ፈታኝ እንደነበር ጭምር ሲያወራ ነበርና እና ያኔ ተጫዋቾቹ በጣም ጉጉም ስለነበሩ ራሳቸውን ወደ ትልቅ ደረጃ ለማሸጋገር ካላቸው ፍላጎት አንጻር በጣም ጥሩ የሚባል ብቃት ያላቸውን ተጫዋቾች ስለሆኑ ከ20 አመት በታች ብሔራዊ ቡድኑ እስከ መጨረሻው ደረጃ ድረስ ለመጓዝ ችሏል እና ምናልባት የዘንድሮ ከ20 አመት በታች እስከዛ ድረስ እስከ መጨረሻው ድረስ ይጓዛል ብለም ተስፋ እናደርጋለን የፍሬው ሀይለ ገብርኤል ከ20 አመት በታች ብሔራዊ ቡድን እንግዲህ ባለፈው አዲስ አበባ ላይ በቢሾፍቱ ልምምዱ ሲያደርግ ነበረ ትላንትና ደግሞ የመጨረሻ ልምምዱ ኑሯንዳ ኪጋል ላይ አድርጓል ዛሬ ከሩዋንዳ ከ20 አመት በታች ጋር የሚጫውት ነው የሚሆነው መልካም እድል እንመኛለን ለብሄራዊ ቡድኑ የስፔንና የጣሊያን ሊግ በሪያል ሶስት ውጤት ችሏል አልጓቺል ቡድን ሪያል ሶሲዳድ ሶስት ውጤት ሲመራ ቆይቶ ነው እንግዲህ ሶስት ማሸነፍ የቻለው ሄርማን ሳንጄዝ ነበር ለግራናዳም በዘጠነኛ ደቂቃ ጎል ማስቆጠር ነገር ግን በአርቲዝ ኤል ስቶንዶ ሁለት ጎሎች እንዲሁም ደግሞ በሚካኤል ማሪቦ አንድ ጎል ሶስት ለሁለት በሆነ ውጤት ማሸነፍ ችሏል በትናንትና ምሽት ጨዋታ ኦሪያር ዘባል ኮኮብ ጨዋታ ተጫዋች ሆነ ነበረ ያመሻው በሪያል ሶሲሄዳድ በኩል ሁለት ለጎል የሚሆኑ ኳሶችን መስጠት ችሏል ወይም ደግሞ ተሳትፎ አድርጓል ብሎ መናገር ይቻላል ሪያል ሶሲዳድ ሶስተኛ ደረጃ ላይ ተቀምጧል እንግዲህ ምንም ጨዋታ አልተሸነፈም አራት ጨዋታ አሸንፎ በአንዳ ጨዋታ አቻ ተለያይቷል ግራናዳ በአንጻሩ አስራ ስምንተኛ ደረጃ ላይ የሚገኘው ምንም ጨዋታ ያላሸንፈ ቡድን ነው ሳሱና በሪያል ቤቲስ ሶስት ለአንድ በሆነ ውጤት ተሸንፏል የማኑኤል ፔሌግሪኒ ቡድን እንግዲህ ወደ አሸናፊነት የተመለሰ ነው የሚመስለው በኬኬ ሄርሞስ እንዲሁም ደግሞ በሃንሚ ና በዊሊያን ሆሴ ጎሎች ነው ማሸነፍ የቻለው ሪያል ቤቲስ ኦሳሱናን ቤቲስ እንግዲህ ስምንተኛ ደረጃ ላይ ነው የሚገኘው እድግጥ ካደርጋቸው ስድስት ጨዋታዎች ሁለቱን አሸንፏል በሁለቱ አቻ ተለያይቶ በአንድ ጨዋታ ተሸንፏል እና የአምና አቋም ላይ አደለም የሚገኘው ተብሎ እየተነገረ ነው የሚገኘው ወይም ደግሞ ወጥ አቋም እያሳየ አደለም በዘንድሮ የውድድር አመት ላይ ተብሎ የማኑኤል ፔሌግሪኒ ቡድን ሀሳብ እየተነሳበት ነው የሚገኘው ባርሴሎና ከጋዲዝ ያደረጉት ጨዋታ የአለምንም ግብ የተጠናቀቀ ጨዋታ ነው ባርሴሎና እንግዲህ ተከታታይ የአቻ ውጤት ማስመዝገብ ችሏል ባለፈው አቻ ውጤት ነው ማስመዝገብ የቻለው ዲዮንግ በሁለት ቢጫ ካርድ በ 65 አምስተኛ ደቂቃ ላይ ከሜዳም ተሰናብቷል በጨዋታው ላይ እንግዲህ ባርሴሎና የኳስ ቁጥጥር ነበረው ከ ስምንት እስከ 80 ድረስ የኳስ ቁጥጥር ነበረው ነገር ግን እነዚህ የኳስ ቁጥጥሮች ምንም አይነት የጎል አጋጣሚ መፍጠር ያልቻለባቸው ደካማ የኳስ ቁጥጥር ነበር ብሎ መናገር ይቻላል ፈጣን ያልሆነ የኳስ ቅብብል ነበር ስና የነበረው በዛ ላይ አብዛኞቹ የኳስ ቅብብሎች የሚበላሹ የሚቆራርጡ ቅብብሎች ነበሩ ጉልበት የሌለው ኢነርጂ የሌለው ጨዋታ ነበር ትላንትና ባርሴሎና ሲያሳየን የነበረው ና በጣም ተቸግሮ ነበር በፈጠራ በኩል የጎል አጋጣሚዎችን ለመፍጠር እንደውም ካዲዞች የተሻሉ ነበሩ ብሎ መናገር ይቻላል ከባርሴሎና ይልቅ ያለቀላቸው የጎል አጋጣሚዎችን በመፍጠር በተለይ አልቫሮ ኔግሬዶ የሞከረው ሙከራ በጣም አስደናቂ ነበረ በቴርሽቴገን የተመለሰበት አጋጣሚ ከዛ ውጪ። ሳልቪ ሳንቼዝ አንቶኒ ሎዛኖ የሞከሯቸው ሙከራዎች እንደዚሁ በግብ ጠባቂው ቴርሽ ተገናው የመከሩትና ጎል የሆኑ የቀረቡ ኳሶች ናቸው ባርሴሎና ምናልባት በሜንፊስ ዴፓይ ጥቂት ሙከራዎች ነው ጎል ያስቆጠሩ ከጫፍ ደርሷል ብለን መናገር ከሻለን ነገር ግን በትላንትናው ምሽት ባርሴሎናውንም ደካማ ሆኖ ያመሸበትን ጨዋታ ነው የተመለከተ ነው ያው ከካዲዝ አንጻር በንጽጽር ስንመለከት ከባርሴሎና ማየት ምንፈልገው ጨዋታ አለ ሰሞኑን ደካማ አቋም ነው እያሳየ የሚገኘው ትላንትና ጨዋታ ጎል አስቆጥሮ ያሸንፋል ተብሎ ነበር ሲታሰብ የነበረው ነገር ግን ያንን ማድረግ ሳይችል ቀርቷል ሮናልድ ኪውመን በጣም ፍል ውሃ ውስጥ የገቡ ነው የሚመስሉት በጣም ጫና በስቶባቸዋል ምናልባት በቀጣይ የሌቫንቴ ጨዋታ ይወስናል የእሳቸውን ቆይታ እየተባለ ነው የሚገኘው ሀሳብ ሰጥቶ ነበር ከትላንት ጨዋታ ጋር በተገናኘ ና በዲዮንግ ቀይ ካርድ ጋር በተገናኘ ሀሳብ ሲሰጡ በስፔን ውስጥ አንድ ችግር አለ እሱን ችግር ያለምንም ምክንያት ተጫዋቾች በቀ ካርድ ይወጣሉ ብሏል ና በቀ ያን ለምኑ ያምኑ አይመስሉም ሮናልድ ኪመን የቀ ካርዱን ተችቷል ሚዲያው ምንም ጻፈ ምንም ተናገረ ስራ ይንቀጠላለ ሲሉ ነው የተናገሩት ያው ጋዜጣዊ መግለጫ ና ረግጠው እንደወጡ እናስታወሳለን ከዚህ ጨዋታ አስቀድሞ አሁንም በሚዲያው በኩል ጫና እንደ በረታባቸው በደንብ የሚያሳይ ነው ብሎ መናገር ይቻላል ከፕሬዚዳንቱ ዋላ ፖርታ ጋር የተቃቃሉ ይመስላሉ ግንኙነታቸው ዟል በዚህም ምክንያት ምናልባት ላይቆዩ ይችላሉ ተባለ ነው የሚገኘው የ18 አመቶቹ ና ዮሴፍ ዴመር የመጀመሪያ ተሰላፊ ሆነው ትላንትና በባርሴሎና በኩል ተጫውተዋል ይሄ ለባርሴሎና በቀጣይ ጥሩ ምልክት ነው ብሎ መናገር ይቻላል ወይም ደግሞ ለቀጣይ ጊዜያት ተስፋ ያላቸው ወጣቶችን እያሳየን ነው የሚገኘው አሁን ትልቁ ችግር ግን ወቅታዊ ችግሩን እንዴት ነው የሚፈተው ባርሴሎና የሚለው ነው እንጂ ወጣት ተስፈኛ ተጫዋቾች በብዛት ሜዳ ላይ እየተመለከትን ነው የምንገኘው የ18 የ19 የ20 21 ዓመት ወጣት ተጫዋቾችን በቀጣይ ሁለት ሶስት ዓመት ሊበስሉ የሚችሉ ወይም ልምድ ሊያገኙ የሚችሉ በትልቅ ደረጃ መጫወት የሚችሉ ተጫዋቾችን እያሳየን ይገኛል ተሰጦ ያላቸው ተጫዋቾችም ጭምር ናቸው እነዚህ ተጫዋቾች በራስ መተማመናቸውን ወደፊት ሊያሳድጉ የሚችሉ ተጫዋቾች እንደሆኑም እየተመለከተን እንገኛለን ለወደፊቱ ተስፋ አለ ለባርሴሎና ነገር ግን አሁን ላለበት ችግር ግን ሁነኛ መፍትሄ የሚሆኑ ተጫዋቾች አይደሉም እነዚህ ወጣት ተጫዋቾች ልምድ ካላቸው ተጫዋቾች ጋር አብረው መጫወት የሚገባቸው ተጫዋቾች ናቸው ምናልባት በቀጣይ ጉዳት የደረሰባቸው ተጫዋቾች የሚመለሱ ከሆነ ይሄ ውጤት ሊስተካከል ይችላል እንደና አንሱፋቲ ዴምቤሌ አጉሮ የመሳሰሉ ተጫዋቾች ወደ ቡርኑ ሲቀላቀሉ የውጤት ለውጥ ሊኖር ይችላል ተብሎ ነው ተስፋ የሚጣለው ነገር ግን አሁን ላይ ብዙዎች ካጫወቱ ጀምሮ ብዙም ተስፋ እያደረጉበት አይደለም ከሌቫንቴ ጋር የሚያደርጉት ጨዋታ ግን ለሮናልድ ኪመን በጣም ወሳኝና ቆይታቸውን ሊወስን የሚችል ጨዋታ ይሆናል ተብሎ ነው የሚጠበቀስ ከዛው ድረስ በሮናልድ ኪመን ላይ የሚኖረው ጫና የሚቀጥል ነው የሚሆነው በጣሊያን ሴሪያ ያሉ ጨዋታዎችን ስንመለከት ሳምፕዶሪያ በናፖሊ 4 ለ ዜሮ በሆኑ ውጤት ተሸንፏል ናይጄሪያ አጥቂ ቪክተር ኦሲሜን ሁለት ጎሎችን ማስቆጠር ችሏል። የመጀመሪያውን ጎል ከማስቆጠሩ በፊት በጣም እድለኛ ያልሆነበትን አጋጣሚ ነው ያመከነው ፊት ለፊት ጠባቂው ጋር ተገናኝቶ አምክኖታል ነገር ግን አስረኛ ደቂቃ ላይ ጎል ማስቆጠር ችሏል በአጠቃላይ ሁለት ጎሎችን ያስቆጠረው በአምሳኛ ደቂቃ ላይ ጎል በማስቆጠር ፋቢያን ሩይዝ ና ፒዮቶር ዜሌኒስኪ ሁለቱ የአማካይ ስፍራ ተጫዋቾች እንደዚሁ ጎል አስቆጥሯል በሳምፕዶሪያ በኩል የሚያስደነግጥ አጋጣሚ አግኝተው ነበር ዮሺዳ ና አድሪያን ሲልቫ የሞክሯቸውን ጎሎች እንግዲህ በሚያስገርም ሁኔታ ጎል ሳይሆኑ ቀርቷል ትላንትና ላፖሊ ላስቆጠራቸው አራት ጎሎች ሁለት ተጫዋቾች ሁለ ሁለት ሁለት ኳሶችን ለጓደኞቻቸው ሰጥቷል ጎል የሆኑ ኳሶችን አንደኛው ኢንሲኝ ነው ሁለተኛው ሄርቪንግ ሎዛኖ ነው ናፖሊ በጣም ሚቀመስ አልሆነምና የዩቺያኖስ ፓሊቲ ናፖሊ አምስት ጨዋታ አምስቱንም በማሸነፍ የሴሪያው መሪ ሆነዋል በ15 ነጥብ ሉቻኖ እንግዲህ ናፖሊ ደጋፊዎችን አንድ ነገር እንዲያስቡ እያደረጋቸው ነው ያለው እሱም ከማራዶና ዘመን በኋላ ዋንጫና ነሳ ይሆን የሚል ስሜት እንዲያድርባቸው አድርጓል እርግጥ እንደዚህ አይነት ስሜት 20171718 ም ተሰምቷቸው ነበረ በማውሪዚዮ ሳሪ አማካኝነት ከጫፍ በደረሱበት ጊዜ ና በመጨረሻ በዩቬንቱስ ዋንጫውን በተነጠቁበት አጋጣሚ ናፖሊ ደጋፊዎች ተመሳሳይ ሲሪያውን ለማሸነፍ ከጫፍ የደረሱበት ና በቃ ሲሪያን ዋንጫ እናነሳለን ብለው እርግጠኛ እስከመሆን የደረሱበት አጋጣሚ ነበር ና ዘንድሮም ሉቻኖ ስፓሊቲ ያንን ስሜት የመለሱ ነው የሚመስሉት ለማንኛውም ትናንትና ድል ቀንቷቸዋል ሮማም ከሄላስ ቪሮና ሽንፈት በኋላ ትላንትና ኢዶኒዚያን አንድ ለዜሮ በሆነ ውጤት ማሸነፍ ችሏል ታሚ አብርሃም ነው ጎሉን ማስቆጠር የቻለው ታሚ አብርሃም እንግዲህ 36ኛ ደቂቃ ላይ ጎል አስቆጥሯል ትላንትና ለየት ያለ ታሚ አብርሃም ጉዳይ አነጋጋሪ ሆኖ ጨዋታው ከመጀመሩ አስቀድሞ የሮማ ደጋፊዎች የሮማ መዝሙርን ይዘምሩ እና ታሚ አብርሃም ሜዳ ላይ ሆኖ በስሜት ከነሱ ጋር ይዘምር ነበርና በምን ያል ፍጥነት ነው መዝሙር ውስጡ የገባው እና እንደዛ አይነት ስሜት ውስጡ ሊያሳድር የቻለው በሚል ብዙዎች ለክለቡ እያሳደር ያለውን በጎ ስሜት እያደነቁለት ነው የሚገኙትና መዝሙሩን ግጥሙ መቻሉ በራሱ አነጋጋሪ ሆኗል ተላንትና ጎላስ ቆጥሮ እንግዲህ የጆዜ ሞሪኒ ቡድን አሸናፊ እንዲሆን አድርጓል ፔሌግሪኒ በዚህ ጨዋታ ላይ በሁለት ቢጫ ካርድ 89ኛ ደቂቃ ላይ ከሜዳ እንዲወጣ ተደርጓል በሴሪያ ሶስት ክለቦች ናቸው እስካሁን ድረስ ያልተሸነፉት ናፖሊ ሚላን ና ኢንተር ሚላን ና ኢንተር እንግዲህ አንድ ጨዋታ አቻ ተለያይቷል ሌሎቹ ጨዋታዎችን አሸንፏል ሮማ አንድ ጨዋታ ተሸንፎ ሌሎች አራት ጨዋታዎችን አሸንፎ ሁለት ነጥብ ላይ ነው የሚገኘው አራተኛ ደረጃ ላይ ይገኛል ታማ አብርሃም እንግዲህ ሶስት ጎሎችን በሰባት ጨዋታ አሸንፏል ከቼልሲ ወደ ሮማ ከተጓዘ በኋላ ሁለት ጎሎችን በአምስት ጨዋታ አስቆጥሯል በሴሪያው ብቻ ማለት ነው ሁለት ጎል የሆኑ ኳሶችን ለጓደኞቹ ማቀበል ችሏል። ስለዚህ ጥሩ የሚባልን ጊዜ ነው እያሳለፈ የሚገኘው የእንግሊዛዊ አጥቂ መስመር ተጫዋች ብሎ መናገር ይቻላል ሩይ ፓትሪሲዮም ትላንት ምሽት ጥሩ ምሽት ነው ያሳልፈው ብሎ መናገር ይቻላል በዩድኒዜ በኩል የተሞከሩ በጣም አደገኛ ኳሶችን ማዳን የሻለበትን አጋጣሚ ተመልክተናል ቶሪኖ ካላዚዮ አንድ ላንድ ነው የተለያዩት የማሪዞ ሳሪ አሁንም ጥሩ የሚባል ጉዞ አይደለም እያደረጉ ያሉት የመጀመሪያ ሁለት ጨዋታዎችን ካሸነፈው በኋላ ቀጥሎ ያደረጓቸውን ሶስት ጨዋታዎች ማሸነፍ አልቻሉም አንዱን ተሸንፈዋል ሁለቱን አቸው ተቀምጠው ወጥቷል አንደኛው አያቻው ውጤት ትናንት የተመዘገበ ነው ትላንት እና ሊሸነፉ ከጫፍ ደርሶ ነበረ እስከ 90ኛ 91 ደቂቃ ድረስ አንድ ለ እየተመሩ ነው ቀዳሚ ከሚደረጉ እንግሊዝ ፕሪሚየር ሊግ ጨዋታዎች መካከል ከትልልቆቹ መሃል ማለት ነው አንደኛው የቼልሲ ና የማንቸስተር ሲቲ ጨዋታ ነው ስምንት ሰዓት ከ ላይ ይጀምራል ይሄ ጨዋታ ሁለት ለዋንጫ የሚገመቱ ቡድኖች የሚያደርጉ የሚያደርጓቸው ጨዋታዎች ናቸው ቼልሲ ማንቸስተር ሲቲም በዘንድሮ እንግሊዝ ፕሪሚየር ሊግ ዋንጫውን ያነሳሉ ተብሎ የሚጠበቁ ቡድኖች ናቸው ው ሁለት ማይክሮ ማናጀሮች ወይም በ ጉዳዮች ላይ ትኩረት ሰጥተው የሚያሰለጥኑ ወይም ደግሞ ታክቲካል የሆኑ ጉዳዮችን በጥልቀት ተመልክተው ጨዋታ ለመቀየር የሚችሉ አሰልጣኞች የሚመሩት ጨዋታ ነው በነገ ለት የሚያደርጉ ጨዋታ ወይም እርስ በርስ የሚያደርጓቸው ፉክክር ነው ብሎ መናገር ይቻላል ጀርመን ላይ ተሻናፊ የነበረው ቱሂል ወደ እንግሊዝ ከመጣ በኋላ አሸናፊ መሆን ችሏል በቼልሲ ቤት ስለዚህ ጋርዲዮላ ይህንን የቱሂልን ያሸናፊነት ጉዞ ይገተዋል ወይስ ደግሞ አሁንም ቱሂል በአሸናፊነቱ ይቀጥላል የሚለውን የምንመለከትበት ነው ስምንት ጊዜ ከዚህ ቀደም ተገናኝተዋል ጀርመን ላይ አምስት ጊዜ ተገናኝተው ፔፕ ጋርዲዮላ ነበር የበላይ ሆኖ የነበረው ወደ እንግሊዝ ከመጣ በኋላ ቶማስ ቱሂል ሶስቱንም ጨዋታ ማሸነፍ ችሏል በእንግሊዝ ፕሪሚየር ሊግ በኤፌ ካፕ ሊግ ማለት ነው ሌላው የነገው ጨዋታ ሁለት ነገሮችን እንድንጠይቅ የሚያደርግ ነው ወይም ደግሞ ለማየት እንድንጓጓ ያደርግናል አንደኛው የቼልሲ

የመከላከል ጥንካሬውን በደንብ እንድና የሚያደርግ ነው ወይም ደግሞ የነገው ጨዋታ ትልቅ ፈተና ይሆናል ተብሎ ይጠበቃል በዘንድሮ የእንግሊዝ ፕሪሚየር ሊግ አንድ ጎል ብቻ ነው የተቆጠረበት የቼልሲ ቡድን ማለት ነው ስለዚህ ጠንካራ የተከላካይ መስመር አለው ወይም የመከላከል አደረጃጀት አለው ነገ በሚኖረው ጨዋታ ይሄ የመከላከል አደረጃጀት ና የተከላካይ ክፍሉ የሚፈተንበት ጨዋታ ይሆናል ተብሎ ነው የሚጠበቀው በማንቸስተር ሲቲ የአጥቂ መስመር ተጫዋቾች ወይም የማጥቃት እንቅስቃሴ ሌላኛው የማንቸስተር ሲቲ የዘንድሮ ጉዞ ምን ሊመስል ይችላል የሚለውን ምልክት የሚሰጥ ጨዋታ ነው ተብሎ ነው የሚጠቀው የሚጠበቀው በዘንድሮ ጨዋታ እንግዲህ ማንቸስተር ሲቲ አመርቅ የሚባል ጉዞ አይደለም እያደረገ የሚገኝ ወይም ደግሞ ከሚጠበቀው አንጻር አይደለም እየተጓዘ የሚገኘው አንድ ጨዋታ ተሸንፏል ባለፈው አምፕተር ጋር እንደዚሁ ሳይጠበቅ ዜሮ ለዜሮ የተለያየበትን ጨዋታ እናስታውሳለን እና ወደ አሸናፊነት የሚመለሱበት ጨዋታ ይሆናል ወይስ ደግሞ ቼልሲ የተሻለ ቡድን ሆኖ ይወጣል የሚለውም በነገ ስምንት ሳ ላይ የሚጠበቅ ጨዋታ ነው ለማንኛውም የነገው ቼልሲ እና ሲቲ ከሚጠበቁ ጨዋታዎች መካከል አንደኛው ነው ማንቸስተር ዩናይትድ ከአስቶን ቪላ 8 ሰዓት ከ በተመሳሳይ ሰዓት የሚደረግ ጨዋታ ነው ይሄ ለኦሊጎና ሶል ሼር ትልቅ ትርጉም ያለው ጨዋታ ነው ብሎ መናገር ይቻላል ባለፈው ሳምንት ዌስትሃምን በፕሪሚየር ሊጉ በአስጨናቂ ሁኔታ ድራማዊ በሆነ ክስተት በሆነ ክስተት ካሸነፉ በኋላ በካራባው ካፕ መሸነፋቸው ይታወሳል አንድ ለ0 በኦልትራፈርድ ላይ ከዛ በኋላ ኦሊጎና ሶል ሼር ላይ ጫና በርቱቷል ያንን የሚቀንሱበት ጫና ይሆናል ተብሎ ነው የሚጠበቀው የማንቸስተር ዩናይትድ ካስቶንቪላ ቪላ የሚያደርጉት ጨዋታ ሊቨርፑል ወደ ብሬንትፎርድ ተጉዞ ጨዋታው ምሽት አንድ ከ30 ላይ ያደርጋል ሊቨርፑልም እንደዚሁ ዋንጫውን ያንሳሉ ተብሎ ከሚጠበቁ ቡድኖች መካከል አንደኛው ነው እስካሁን ጨዋታ አልተሸነፈም ና አሸናፊነቱን የሚያዘልቅበት ጨዋታ ነው ወይስ ደግሞ አሸናፊነቱ የሚቆምበት ጨዋታ ነው የሚለውም በነገው ምሽት አንድ ሰዓት ከ ላይ የሚጠበቅ ጨዋታ ነው በስፔላ ሪያል ማድሪድ ከቪያ ሪያል የሚያደርጉት ጨዋታ ምሽት አራት ሰዓት ላይ የሚጠበቅ ጨዋታ ነው ሪያል ማድሪድ አሁን ወደ ሪትም የተመለሰ ነው የሚመስለው ወጣት ተጫዋቾቹ ቡድኑን ወደ አሸናፊነት እየመለሱ ነው የሚገኙት እና ለካርሎ አንቸሎቲ ጥሩ ባልን ጊዜ ፈጥሮላቸዋል ብሎ መናገር ይቻላል ለማንኛውም ነገ ምሽት ቪያሪያልን የሚገጥሙበት ጨዋታ ይኖራል አላቬዝ ከአትሌቲኮ ማድሪድ ቀን ዘጠኝ ሰዓት ላይ ጨዋታቸውን ያደርጋሉ አትሌቲኮ ማድሪድ በሊሱዋሬዝ በጣም ተጨንቆ ያሸንፍበትን ጨዋታ እንዳሳለፈ እናስታውሳለን እና ነገም እንደዚሁ የሚያደርገው ጨዋታ ይጠበቃል በጣሊያን ሴሪያ ኢንተር ሚላን ከአታላንታ ምሽት አንድ ሰዓት ላይ ጨዋታቸውን ያደርጋሉ በጀርመን ቡንደስ ሊጋ ሊታ የሚገባው ጨዋታ ነው ብዬ አስባለሁ ምረት ቦሩሲያ ሞቼ ግላርባ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ ነው ኦድ በእንግሊዝ ፕሪምየር ሊግ አርሰናል ከቶትናም 11 ሳ 30 ላይ የሚያደርጉት ጨዋታ ይጠበቃል